ከክፍሌ ባልወጣም በመስኮት ያየሁትን ነገር ለምን አልቻልኩም በሰዓቱ? የዛ ቀን ሌሊት እንግዲህ እንዴት ሆነ መሰለህ? በእንቅልፍ ልብሽ የወንደሰንን ስም ጠርተሻል ብሎ በሌሊት ቀስቅሶ እየተጨቃጨቀን ነበር። በጣም አስፈሪ ፍጡር መሬት ሲቆፍር ነበር ያለው። ከምድር ያልሆነ ማን አባቱ ነው ክንዴን ሳለን ተራስ ቤቴን የሚደፍረው ብዬ እየበረርኩ ወጣሁላ። ከዛም ባለቤቴ ከዘራው ወጣ። በጣም አስፈሪ ምሽት ነበር። እንደ ስኔክ እንዲህ እያልኩ እጄ መጀመሪያ ስለ አንተ አውቀን ነው ወይ ሊቀር ይችላል እኮ። ምን ወንዶሰን አሰፋ ይባላል። ሐሙስ ሌሊት ከሌሊቱ 9 ሰዓት አንድ ቤተሰብ በግቢያችን ውስጥ የተለየ ፍጡር ታይቶ የማይታወቅ ፍጡር አይተናል፣ ኤሊያን አይተናል ሲሉ ወደ ስቱዲዮአችን ብቅ ብለው ወሬውን ነግረውናል። በእውነት ኤሊያን ወይም የተለየ ፍጡር አይተዋል? ወደ ዝግጅታችን እስቲ መጀመሪያ ስሙት ማለበል። ስሜ እንግዲህ ሞላ በቀለ እባላለሁ። ወርቅነሽ አድማሱ እባላለሁ። ወርቅ እያላችሁ ጥሩኝ። አንተነህ ሞላ እባላለሁ። የአቶ ሞላ በቀለና የወይዘሮ ወርቅነሽ አድማሱ የስለት ልጅ ነኝ። የዛ ቀን ሌሊት እንግዲህ እንዴት ሆነ መሰለህ? ለ7 ሰዓት 8 ሰዓት ይሆናል ሌሊት ላይ ድንገት አጋጣሚ ወርቅም ቀስቀሳኝ ስለሆነ ጉዳይ ያወራችኝ ነበር። በእንቅልፍ ልብሽ የወንደሰንን ስም ጠርተሻል ብሎ በሌሊት ቀስቅሶ እየተጨቃጨቀን ነበር። ማን ወንደሰን? ወንደሰን ተኔ ጋር አብሮ አድጎ የነበረ አብረን አንድ ትምህርት ቤት ውስጥ ያሳለፍን ጓደኛዬ ነበር። እናትና አባት ከሌሊቱ 9 ሰዓት ሲነታረኩ አንተ ምን እያረክ ነበር? የፈተና ሰሞን ስለነበር እየጠናሁ ነበር። አንዳንድ ደግሞ ያልጨረስኳቸው መልመጃዎች ምናምን ነበሩ። መልመጃው ነው ያቆየኝ በብዛት። አንተን እያጠናህ ነበር? አንተን አያርግበት ምነካ ብሰማ እንዳይቀየምህ። በብዙ ነገር በጣም ጎበዝ ነው ከትምህርቱ በስተቀር። ብዙውን ጊዜን የማሳልፈው ጥናት ላይ ነው እንዳልኩ ነው። ጥናቶች ላይ እና ምርምሮች ይመቸኛል። ትምህርት ቤት ውስጥ በየጊዜው የሚዘጋጁ የተለያዩ የምርምር ፕሮግራሞች አሉ። እሱ ላይ ራሴን ፈጠራ ስራዎች ምናምን አቀርባለሁ። ከዛ ውጪ ስለኔ የሚወራው ነገር በሙሉ ውሸት ነው። ሊያጠና አይሰጡትም። መጥፎ መጥፎ ጓደኞች አሉት። በጣም ሱሰኛ እንደሆንክ ነው ስለአንተ መረጃ የደረሰን። ከየት የመጣ መረጃ ነው? ከሰፈራችሁ ውስጥ ያለው ስላንተ ያላቸው አመለካከት በጣም ሰነፍ እንደሆንክ ሱሰኛ እንደሆንክ ነው የነገሩን። ሱስም ቢሆን የጥናት ነው። የምታስባቸው አይነት ሱሶች የለብኝም እኔ። ማለት ግን ምንድን ነው ስለ ሐሙስ ሌሊት እናወራ መስሎኝ የመጣ ነው አይደል? እንደዚህ እንደርስበታለን። አይ አይ ስለ ሐሙስ ሌሊት እናወራ ነው እንጂ ሌላ ሌላ እንትን እናወራ አይደል? መጀመሪያ ስላንተ አውቀን ነው ወይ ሊቀር ይችላል እኮ። ምንድን ነው የምትለው? ቆይ አንዴ ቁጭ በል። ይኸውልህ እኮ ስለሱ ጥያቄ ያወራኸኝ እኔ ሱስ ምናምን እንድትለኝ አይደለም። ስለ ሐሙስ ሌሊት አውርተን እንድንለያይ አይደለም። ስለ ሐሙስ ሌሊት እናወራለን። አሁን ተረጋጋ። ስለ አንተ ያለን በቂ መረጃ እንዲኖረን ፈልገን ነው። እኮ ሱሱን ተወና ስለ ሐሙስ ሌሊት እናወራ። ምንድን ነው የምትለው? ስለ አንተ ካወራን ስለ ሱስህ ማውራት የለብንም? የለብንም። እሺ እሺ። ወጭ እና እንዳልኩ ነው ክፍል ውስጥ ሳጠና ነበር የነበረው። ያው ድህተ ማነው ተወርቀ ጋር አንድ እየተከራከረ እያለ የሆነ ድምፅ ሰማሁ እና ኖቶቼን እያገላበጥኩ ነበረ። ፈተና ላይ የሚወጡ ፖይንቶች ተነግረው ነበር። እነሱን እየዳሰስኩ አጤጥሪያ እያወጣው ነበር ምናምን። ከዛ የሆነ ድምፅ ሰማሁ። የዚህ ጊዜ እውነቴን ምል አፈፍ ብዬ ቀስ ብዬ ብድግ አልኩልህና መሳሪያን ላጠርግ። ማን አባቱ ነው ክንዴን ሳለን ተራስ ቤቴን የሚደፍረው ብዬ እየበረርኩ ወጣሁላ። ከዛም ባለቤቴ ከዘራውን አወጣ። አቶ ሞላ ግን የተናገረው
መሳሪያውን እንዳወጣ ነው። ማ የት የዘመተው ነው? ጦር ሜዳ ሄዶ እኮ ወጥ ቀቃይ ነው ነበረው። ባለቤቱት ያጫወቱን ግን ድምጽ በሰሙ ጊዜ መሳሪያ ሳይሆን ይዘው የወጡት ከዘራውትን እንደሆነ ነው። ምን አይነት መሳሪያ ነው? መሳሪያ ነው። መሳሪያ ተተባለ እሳት የሚተፋ ማለት ነው አይደለም እንዴ? እንግዲህ ደግሞ እሱን እንደ ብዕር እንደዚህ ይዣል አልሽከረከርም መቼም። እሷ ምን አይነት ነው አለችህ? እች ወናፍ እጅ መያዣ ያለው ቀርቃሃም ይመስል ሸንበቆ፣ እሱም ለገባው ድምጥ የሌለው መሳሪያ ነው። ስለ መሳሪያ ከእሱ ይልቅ እኔ የተሻለ አውቃለሁ። ሌላ ምንም ቢነግራችሁ እንዳታምኑት። ለምን ይዋሻል? እዚህ የመጣ ነው እውነቱን ልንናገር አይደል እንዴ? ልክ ያንን ድምጥ ስሰማ በቀጥታ ያሰብኩት ምንድን ነው? ቤተሰቦችን እንዴት አድርጌ ነው ከዚህ አደጋ የምከላከለው የሚለውን ሀሳብ ነው ያሰብኩት። ከዛስ አትለኝም? ከዛስ ዞር በይልኝ አልኩና ባለቤቴን ታልጋው ላይ ቀስ ብዬ ዶብ ባልኩልህና መሳሪያዬን ማለቴ ከዘራዬን ነው እንዲች ይዤልህ ይሄ ስኔክ የሚባለው የለም ወታደሩ ያካሄድ እንደ ስኔክ እንዲህ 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 እያልኩ እጄ እበሩ ላይ ደፈጣ ገባዋል። ደፈጣ እውነት ነው። ከዘራውን ያወጣው ግን ከዘራውን ያነሳው ቤተሰቡን ለመጠበቅ ሳይሆን ከዘራው የአባቱ ስጦታ ስለሆነ እንዳይሰረቅበት ብሎት ነው። ያንን ከዘራ ከልጁ በላይ ነው የሚወደው። እንዴት አልወደው? በጣም እንጂ። አየህ እሱ ሲያደክመኝ ከዘራው ደጋፊ ነው። ሁለተኛ አልክ እንደው ዝም ብላ ከዘራ እንዳትመስልህ። ታያት ተቅድሚያት ስትንከባለል የመጣች በኋላ እኔ ላይ ያረፈች የአያት ቅድሚያቶች ስጦታ ነው። አየህ በሁለት መልኩ ብታየው ከዘራው ይሻላል። ተልጁ ከዘራው እንደሚንከባከበው አንድ ቀን እኔን ተንከባክቦኝ አያውቅም። እናቴን እንኳን ከዘራውን በሚያይበት አይን እናቴን አይቷት አያውቅም አንድም ቀን። ያ ነገር ስለሚያናድደኝ ነው የሆነ ቀን አውርጄ የሰበርኩበት እና ግን ተመሳሳይ ፈልጌ ተከውለት እስካሁን ድረስ አያውቅም። እንዲህም ብትልደጋፍ ታደርጋለች፣ ብታክዝ፣ ብትሄድም ታስፈለገም አዙረህ አንዱን ተዚህ መጥቼ ኬንያ ጥየዋለሁ ናይሮቢ። ባለቤቴን ተከትየው በሩ ጋር ስንደርስ በሩ ክፍት ነው እና እንዳልኩ በጣም አስፈሪ ምሽት ነበር በጣም። እና ከዛ ነው ነገሩን ለማጣራት የወጣሁት እኔ። በጣም አስፈሪ ምሽት ነበር። ይኸውልህ አንድ ማወቅ ያለብህ ነገር ምን አለ መሰለህ፣ ማንም ይሁን ማን እኔ በቤተሰብ ላይ የመጣ ሰውን ጤነኛ ሆኖ እንኳ ብታገኘኝ አውሬ ሆኖ ለመቀየር ሰከንድ አይፈጅብኝ። ገባ? ፈጥኜ ከዘራውን ተቀበልኩት። ራሱን ሊስት ነበር። በፍጹም ራሱን ሊቆጣጠር አልቻለም። ብዙ ወንዶች ሴት ከጎናቸው ስትገኝ ታጀግናቸዋለች፣ የእሱ ግን ይለያል። ድረሱልኝ ብሎ ሊጮ ነበር። አንድ ቀን እንኳን እንደ ወንድ መቶኝ የማያውቅ ሰው ነው። ይታየክ እንግዲህ። ለምንድን ነው እንዲመታሽ ፈለግሽ? ቤተሰብ የሚያየው ፕሮግራም ነው አይደል ያልከኝ? እንግዲህ ጥያቄ ይህን ባልመልስ ነው የሚሻለው። ክፍሌን ለቅቄ መውጣት አልቻልኩም ነበር በሰዓቱ። ምክንያቱም እንደምታየው ነው፣ ወጣት ነኝ፣ ብዙ ተስፋ አለኝ። ከምንም በላይ ከኔ በላይ ደግሞ ሀገር ትጠብቀኛለች፣ ተረካቢ እኮ ነኝ ነገ። ስለዚህ ያንን ሪስክ ማድረግ አልፈለግኩም እንጂ ራስ ወዳድነት ምናምን አይደለም። አንትዬ በጣም የተባረከ ልጅ ነው፣ እንደ እናትና አባቱ አይደለም። እናትና አባቱ ትንሽ ግራ የሚያጋቡ ሰዎች ናቸው። እህቴንም ብዙ ጊዜ አብሮ ያስጠናታል። ያው ሚጣ በትምህርቷ ጎበዝ እንድትሆን ስለምፈልግ እሱን የመሰለ የተባረከ ጎበዝ ልጅ ደግሞ ሲያስጠናት በጣም ነው ደስ የሚለኝ። ስምሽልም ማልበል
ሙሉ ስምሽ? ኖ ፕሮግራማችን የተሟላ እንዲሆን ሙሉ ስምሽን ብትነግሪኝ። አዎ ትክክለኛ ስሟ ሚጣ ነው። አባቴ ወንድ ልጅ እንዲወለድ ነበር የሚፈልገውና ሌላ ስም ለመስጠት ራስ ፈቃደኛ አልነበረ። ምን አይነት ሹ? እህትሽ ግን የነገረችን አንተ ነህ ቤታችሁ የሚመጣው በትምህርት ሊያግዝሽ እንደሆነ ነው። ድምፁ ስሰማ በቃ እህቷ የመጣችብን ነበር ይመስል። እህቷ? ቤት ውስጥ ምንም ልናገኝ አልቻልንም ነበር። ግቢ ውስጥ ግን ድምፅ ይሰማ ነበር። ከእያንዳንዱ አስደናቂ የፈርኒቸር ስራዎች ጀርባ ውበትንና አስደማሚ ምቾትን በተላበሱ የቤት እቃዎች መደብር ውስጥ በጥንቃቄና በፍቅር ከተሰሩ ቤቶች ጀርባ አንድ ምስጢራዊ ጥበብ አለ። ለምሰራቸው ፈርኒቸሮች ከነጥራቱ ዘላቂ ድምን ሰጥቶልኛል። ባንድ ይታ ብቻ የደንበኞቼ ልብ ትርትር የሚያደርጉ ምርቶች እንዲሸጥ ረድቶኛል። ለደንበኞቼ ቀንጡና ለኑሮ ተስማሚ የሆነ ስፍራ እንደፈጠረ ረድቶኛል። የፎም ምርቶቻችንን ቢፈልጉ ለመኝታው ለቢሮ ኦሆኔ ለስቱዲዮ በፈለጉት መጠን ባዘዙን ጊዜ በራሳችን ትራንስፖርት ያሉበት ቦታ ከች እናረግልዎታል። ሹፌር እንጎ ቀስተዳመና በጣም አስፈሪ የሆነ ነገር ነው። ከመድር ያልሆነ ከክፍሌ ባልወጣም በመስኮት ያየሁትን ነገር ለምን አልቻልኩም በሰዓቱ? በጣም አስፈሪ ፍጡር መሬት ሲቆፍር ነበር ያየሁት። በፍጥነት ፖሊስ ጋር ደውልን። ሊደርሱልን አልቻሉማ። የዚህን ጊዜ ነቴን ነው ምልክ ደህንነታችን አደጋ ላይ እንደወደቀ ገባኝ። ከዛ ግን ከምንም በላይ የምንወደው ልጃችንን ማዳን ነበረብን። ከምንም ነገር በላይ ጠጅ ነው የምወደው። ጠጅ ቶባክ እኔን ከሚወደኝ በላይ ነው ጠጅ የሚወደው። ለመጀመሪያም ለመጨረሻም ጊዜ የወደደኝን ሰዓት እንደውም አስታውሰዋለሁ። በጣም በኃይለኛው ጉበት አሞኝ ነበርና ቢጫ ሆኜ ነበር። የመጣብን ምንም ይሁን ምን ልጃችንን ማዳን ነበረብን። ፈጥነን ወደ ክፍሉ ሄድን። ክፍሉን ግን ሊከፍትልን አልቻለም ነበር። እየተካሄደ የነበረውን ነገር ለምን አልቻልኩም ነበር? በሰዓቱ መተው በሪን ሲያንኳኩ ራሱ ደግሞ ያ በመስኮት ያየው ኤሊየን የመጣ ነበር ይመስለኝ። ያው ለሱን ለማዳን ብድግ ብለን ወጣን። ይሄ ነው የማጋነው እሱ ጋር። እኛ እሱ ካደጋ ለማዳን ስንሄድ እሱ በሩን ቆልፎ ቁጭ ብሏል። እስቲ ቤተሰብን እንደዛ አይነት ስቃይ ላይ እንደዛ አይነት መከራ ላይ ሆኖ እንዴት ነው አንተ ራስህን ለማዳን በር ቆልፈህ ቁጭ የምትለው? እንዴት ይችላል? ይሃዛባ ባለቤቴ ትተነው እንድናመልጥ ቢጎተኩተኝም እኔ ግን ብቻኛ ልጄን ትቼ ላመልጥ አልቻልኩም። በኋላ ለከዛ ውስጥ እናድናለን ብለን እሱ በር ቆልፎም ቢብለን ሰብረል እናውጣው ረባክተው እንደውቃ ተስተፋንተው እናውጣ ብንለው ምን ለምነው አልወጣም ብሎ በሩን ቆልፎ ዘው ቀረ። እናትና አባት እንደዛ ጭንቀት ላይ ሆነው አንተ በርን ዘግተ መቀመጥህ አልገባኝ። ይሁን ለቀደም ደጋግሜ እንደነገርኩህ እኮ ነው ወጣት ነኝ
እጅግ በጣም ብዙ ተስፋ ያለኝ ወጣት ነኝ። እቺ ሀገር ተረካቢ ያስፈልጋታል። ዝም ብሎ መረከብ ሳይሆን ደግሞ በእውቀት የሚረከባት ትውልድ ያስፈልጋታል። እንደምታየው ነው ወጣቱ እንዳለ ቲክቶክ ላይ ነው ያለው ቲክቶክ ላይ። ስለዚህ በእውቀት የሚመራት እውቀት መር የሆነ ወጣት ያስፈልጋታል። እሱም በማሰብ ነው። እሱ ሲገርመኝልኝ ጭራሽ እሪ እያለ ለብሶ ምን ሆነ ነው ናውጣ እኔ አባት አለሁልህ ምንድን ነው ችግሩ ና እኔ ታንተ በፊት እኔ ልሁንልህ አትፍራ ብለው ሆነ ባልኩ መነፋረቃል። አምኛችሁ እንዳልወጣ ደግሞ ከዚህ ታሪክ ጋር በትክክል የሚመሳሰሉ ብዙ አስፈሪ ታሪኮች ያለባቸው ፊልሞች አይቻሉ። በዚህ መሃል ልጃችን ከክፍሉ አልወጣ ሲል ጊዜ ግቢ ውስጥ የሚሰማውን ድምፅ ለማየት ወደ መስኮቱ ሄድን። በዚህ ቴክኖሎጂ ዘመን እንዴት አንድ ፎቶ እንኳን ሳትይዙ? ሞላ ስልኬን ሰብሮት ላሰራ ከሰጠው ቆየ። የሱም ቢሆን እዚህ ገባ የሚባል ስልክ አይደለም ያዘው። የሀምሳ ዓመት ሴትዮ ስልክ ላይ ማየት የማይገባኝን አልሚውም አስቢውም የማላውቀው ስዕል ነው ያየሁት። ምን አይነት ስዕል? ኧረ ተወኝ እባክህ፣ እሱን ያልናገርም ሳስበውም ይቀፈኛል። ምን ብዬ አወራዋለሁ? ለማንስ እናገረዋለሁ? እንዴትስ ብዬ እነግረዋለሁ? እንዴት አድርጌ እነግረዋለሁ? አይጣ ላይ አድርስ ነው የሚባለው ይሄ። እንዴት በስመ አብ ወልድ መንፈስ ቅዱስ እንዴት እንደሚቀፈኝ እኔ ነኝ የማውቀው። ለዛ ነው ስልኩን የሰበሩባቸው? አዎ፣ የዛ ነው ሰዓት ነው ብድግ አድርጌ ድቅቅ አደረኩት። ሰው ነች እንዴ ደግሞ እሷ? አቶ እንደሰማን ናቸው። ጋሾ እንደሰማለት ከልጅነት ሲጀምሮ ግቢ ውስጥ በአትክልተኝነት የሚሰሩ ናቸው። አትክልት ብቻ ሳይሆን ማዘረንም በደንብ ነው የሚያግዟት። እህል ምናምን ይሸክሙላታል። ጉሊ ስትሄድ ምናምን ለምን ግማሽ ኪሎ ቲማቲም አይሆንም አብረሃት ሄደው ምናምን ገዝተውን የሚመጡት እናቴን ያረዳዋታል። በጣም የግቢያችን ውበት ነበር። በጣም ብርቱ ሰው ነው። በስራው የተካነ ሲቆፍር ሲኮተኩት የወንድ እጅ ያለው ወንድ አውንድ። ለምንድን ነው ወንደሰንን ያባረሩት? ከባለቤቴ ጋር ያለውን ቅርርቦሽ ደስ ስላላለኝ አባረርኩት። ብቻ ቅርበታቸው በጣም ደስ ይላል ከእናቴ ጋር። ስቲል ጨዋ ስነ ስርዓት ያላት ሴት ነው መፈልገው። በቃ እሱን እስከማያጓጉቻለሁ የኔም ባል ለመሳያ ብዬ የምችለውን ሁሉ አሳየዋለሁ። አትሊስት ምን ያህል ኢፈርት እንደምሰጡ አሳየዋለሁ። None of these girls I was expecting to be LeBron James. ለደስታችን፣ ለጤናችን፣ ለጸጉርና ለቆዳችን May it never get old. ድንቅ ቲቪ በሚያዘጋጀው የላጤው ፕሮግራም የመጨረሻ ሰዓት ላይ ደርሰናል። በዚህ ሰዓት በጣም ፍቅር ያዘኝ ስለሆነ ላንቺ ስማይልሽ እንዴት ደስ እንደሚለኝ አም ሶሪ እውነተኛ ሰው እንደሆንሽ በጣም ደስ አለ። እኔ ለግሌ ህይወት ላይ I've seen the worst and I'm here so that means something right? እንዳንግባባ አርገው ለቀቁ ከበቃ ያስፈራራሽ ነው። ኃይለኛ ነሽ አስወይ ኃይለኛ ነው አምጪ ጀምራ። እንኳን ደህና መጡ። እንኳን ደህና ቆያችሁኝ። እስቲ በመታወቅ እንጀምር። እሺ፣ ወንዶሰን አሰፋ እባላለሁ። አቶ ሞላ ግቢ ውስጥ ለምን ያህል ጊዜ ሰርተዋል? አቶ ሞላ ግቢ ውስጥ እንግዲህ አንተነህ ከመወለዱ ከአንድ ዓመት በፊት ነበር የተቀጠርኩት። ወደ 25 ዓመት መሆኑ ነው እንግዲህ። ጥሩ። በዚህ በ25 ዓመት ቆይታዎት ውስጥ ምን ታዝበዋል? የአቶ ሞላን ቤተሰብ እንዴት ያዩታል? የአቶ ሞላ ቤተሰብ እንግዲህ በጣም ካየሁት ሁሉ ለየት ያለ ቤተሰብ ነው።
በጣም ነገሮችን ማጋነን ይወዳል። ሁሉን ነገር እንዳጋነን ብቻ በሆነ ባልሆነው ትዕይንት መፍጠር ይወዳሉ። ለዛ ነው ማያቸው። ትዕይንት ሲሉ ከዚህ በፊት ምን አይነት ትዕይንቶችን አጋነው ሲፈጥሩ አይተዋል? የሆነ ጊዜ እንግዲህ መንፈሳየን ብለው አልነጋላቸውም በጣም ሲጨነቁና ሲጮሁ ነበር ያደሩት። ጠዋት ላይ ታዳ በሁለት ቀስ ነው ቤቱን ጸበል ያስረጩት። ገና አየን ያሉት መንፈስ አልነበረም እንዳሉት ሚጣካንተ ነቤት ሮጣ ስትወጣ አይተዋት ነበር። ከግቢ ስትወጣ ይቻት ነበር ግን አልነገርኳቸው ምንም። እንደዛ ከመረበሹ ለምን አንተ በወቅቱ አልነገርካቸው? አው ሁኔታቸው በጣም ነበር የሚያዝናነው። ለዚያ ነው አንድ ጊዜ ደግሞ አካባቢው በጎርፍ ይጠቃል የሚል ወሬ ሰምተው ከየት እንዳመጡት ላላቀ ሁሉም ተደናብረው አንዲት የቤተ ቃል ያዙ። ሙሉቃቸውን ተተወጣው ነበር ስለዚህ ይለኛል። በሌላ ጊዜ ደግሞ አቶ ሞላ የሆነ አይነት ሃይማኖት በህልሜ ታየኝ አንድ ትልቅ መንፈስ ተናገረኝ ብሎ ቤቱን ማምለክ ያርጉት ነበር። ይሄ ብቻ አይደለም ደሞ አንድ ጊዜ ትዝ ይለኛል ኢቢኤስ ቲቪ ላይ የቤት ሰብጫዋታ የሚባል ፕሮግራም አለ ታቀው እንደሆነ እሱ ላይ እንዴት በቤት ሰባችን ተቀልዳለህ በሚል ከነጻነት ጋር ትልቅ ጸብ ፈጥረው ነበር። አዎ የነሱ ጉድ ማለቀ የለውም። በርግጥ የተለየ ቤት ሰብ እንዳለኝ አቃለሁ። በቤት ሰብም መኮራ ሰው ነኝ። አንድ ቀን በቤት ሰብ ያፈር ያላቀ አንዲት ቀን አቶ ሞላ ከስራ ባባረረህ ጊዜ ምንድን ነበር ምላሽ? መቼ ነው ያባረረኝ? አቶ ሞላ አላባረረኝም እኮ የተሻለ ስራ ነው ያገኘልኝ። ችሎ እንደማባረረው አውቄ ነበር። በጣም ይፈራዋል። አባረርኩት ሲለኝ ግን በስተርጅናም ቢሆን ኮርቼ ነበር። ለምን ይመስሉታል? ለምንም ወይዘሮ ወርቄ ጋር ያለውን ግንኙነት አቶ ሞላ ስላልወደዱት ነው። አይ ለሱ እንኳን 24 አመት አላረፈደም ትላለ። ስለዚህ አቶ ሞላ ስጋት ልክ ነው ማለት ነው። ወርቄ ፍሪክ ነች በጣም ማንንም እንዳይችላት። ጥያቄን አልመለሱልኝ። ከኛ ቤት ቢለቅም እቃዎቹን ግን አልወሰደም ነበር። እቃዎቹን አዘጋጅቼለት እየጠበኩት ነበር። አዲሱን ስራ የምጀምረው አርብ ለት ነበርና ሐሙስ ለት ግን እቃዎችን እንዳላወጣሁ ተዛለኝ። ከዛ ግቢ የግቢው ቅርፍ ስለነበረኝ ሐሙስ ለት ለሊት በጊዜ 9 ሰዓት አካባቢ ላይ ግቢ ውስጥ ነበርኩ እቃውን ለመውሰድ። በኩለ ለሊት ግን የሰው ግቢ ውስጥ መግባቱ አግባብ ነው? ወንጀል አይሆንም? ሲነጋስ ጧት መውሰድ አልተቻለም ነበር? እንቅልፍም ቢካለኝ ትንሽ ሰነባበተ። ጣም ብዙ ጥያቄዎች እና ጸጸቶች አሉብኝና እነሱ ተደራርበው ትንሽ እንቅልፍም ቢብሎኝ ነበር። ለሊቱን እንዲሁ ስዞሮ ነው የሚነጋው። ሐሙስ ለሊት 9 ሰዓት ምን አይነት አለባበስ ለብሰ ነበር? እንግዲህ የዚህ ሁላ ችግር መንስኤው የኔ አለባበስ ይመስለኛል። በጊዜው ምሽቱ ትንሽ በራድ ነበርና ሹራብ አርጌ ነበር። በሹራብ ላይ ወርቅ ሰጠችኝ። ኮፍያ አለች እሷን ጣል አረኳት። ከውስጥ ደግሞ ለብርዱ ጃፖን ያረኩ ጃፖን ላይ ቲሸርቱ ላይ ሹራብ ሹራቡ ላይ ደግሞ ሸሚዝ ነገር ደረብ አርጌ ገዘፍ ብዬ ነው ያመሸሁትና እሱ ይመስለኛል ሌላ ፍጡር አስመስሎኝ እነሱን የሚያስደነግጣቸው። በዛ ለሊት ምን ነበር ስኮተኩት የነበረው? ያው እንግዲህ ስራዬን ባቆምም የጀመርኩትን መጨረስ ወዳለሁ ብዙ ጊዜ እና አንድ ችግኝ ቀረሽ ነበረች። ከወትሮ ስሯ ትንሽ ረዘም ይላል። ለሷ ይበቃኝ ዘንድ ረዘም አድርጌ የቆፈርኩ ነበር ጉርጓድ። እሱ ነው እንግዲህ አቶ እንደሰን። አንድ ሰው ከስራ ሲለቅ ቁልፍ ያስረክባል። አንተ ቁልፍ አላስረከብ። ለምንድን ነው? ማይተላለፍ መርስ ለንገራ የሚቆረጥ
ወርቄ ነች ለከፉም ለደጉም ያዛርጋት ያለችኝ ገባል መቼስ